ስሜ ሰይጣን ይባላል። በቅጽል ስሜ ሰይጣን ይባላል። የሰው ልጆችን ሲወልድ ለመክተት ቆርጬ መጣሁ። ስራዬን ዛሬ በጥቂቱ አሳያችኋለሁ። ዛሬ ቁም ሰንበት ነው። ስለዚህ ብር አለኝ ለክርስቲያን ማስገባት ነው እንጂ አይሻ ታታ ለምሳሌ በ50 ብር ከሷ ጋር ጋማ ያስተችላል። አጥተ ምታሰቀጥ ዱር ልሰራ ይችላል። የቤተ ክርስቲያን ነቃ ወገን ነቃ። በቃ ይቅርታ ይቅርታ ከሻንገት ነው ነገር አይሎት ደስ ይቅርታ ብለው ምናምን ለሰጠ ማየት ይሳለው እኮ ያለውን ተራርጋቱ ስለም አንበሳ አንበሳ አንሳ አግሪያን ታምም የሞሆነሽ ሹ ህገብቶብኝ እስኪ ንሳም አውጣልኝ ያ አውጣልኝ ጀንተ እሺ ያማል አይ እንብዛም ሄሎ ትንሽ ለሚስት ግራ ስለገባኝ ነው። አረ እኔም ግራ ገብቶኛል። ያንተ ሚስት ለሊት ተነስታ ምግብ ትበላለች? አዎ ትበላለች ትበላለች ትበላለች። እሺ ስተኛ ማስክ ታደርጋለች? አዎ ታደርጋለች። ኖርማል ነው ኖርማል ነው ኖርማል ነው። እሺ ሄሎ ስማ ሚስት ሙሉ ቀን ትደውላለች? ትደውላለች። ምን በላያለች? አዎ ኖርማል ነው ኖርማል ነው ኖርማል ነው። እሺ ቆይ አንተ ሚስት ልተኛ ስትል ይሄን እንደማ ይጸውራል ናም ትነቃቀላለች? አዎ ትነቃቀላለች። ኖርማል ነው ኖርማል ነው። እሺ ቆይ ሁሌ እኔ ከስራ ወደ ቤት ስመለስ ማለት ነው ከቤት የሚወጣ ወንድ አለ? ኖርማል ነው? እ? ኖርማል ነው? ኖርማል አይደለም። ኖርማል አይደለም? እ? አይደለም? አንቺ babe on favor in the Sarali Falgalo እንዴ ምን ችግር አለው? ላንቺ አለው ነው ደሞ አምባሳንድ ገለልኝ ፈልጋሎ ያምሻል እንዴ? ሌላ ነገር ጠይቂ እንጂ እንዴት ነው አንበሳም ገል? ኦኬ እንደዛ ከሆነ ደግሞ ስልክን ስጠኝ፣ ፌስቡክ ውስጥ መግባት ፈልጋለሁ። አንበሳው አንበሳው የት ነው ያለ? የት ነው ያለ? ልግደልሽ። እስቲ ስለ ራስህ ንገረን። ስለራሴ ብዙ ማውራት አልወድም፣ ግን እንደምታውቀው አፍታኝ ብዙ ምስቶች እንደምታለ እውቀታለኝ አፍታኝ ምንም ብዙ አልወድም ብዙ ነገር ብዙ ነገር ብታይ ነገር አላውቅም። እሺ ውሃ ደግሞ በብዛት ተጠጣለ ይላሉ፣ ምን ትላለህ? ውሃም እኮ ብዙ አልጠጣም፣ ብዙ አይደለም። እሺ የለውዝ አፍቃሪ ነው ይባላል። ስለሱስ ብዙም አይደለም፣ ተበለውም አንድ ማንኪያ አንድ። እሺ ከውስጥ ብዙ ልብስ ተደራርባል የሚሉ ነገርስ? ከውስጥም ብዙ ማለብስም ይሄ በቃ ከዚህ ውጪ ምንም አለበስኩም። ወንድሜ ቴሌግራም ሊከፍት ፈልጌ ነበር። እንዴት ነው የሚከፍተው? እናምጣው እኔ ከፍትልሃለሁ። ያው ከፍትልሃለሁ እንካ ተጠቀም። እሺ አመሰግናለሁ። ናምጣው ስልኩ ናምጣው ናምጣው። ቻው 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 ፋዘር መጣ። ቻው ቻው። እሺ አጅሬው እዚህ ምንድነው የምትሰራው? አንተን ፍለጋ እንዳት እዛ ምንድነው የምትስ ገባን ጋር ነው የምትሳሳቀው? ማን ነው? ማንም አይደለም። የክላስ ልጅ አሰመንት ምናምን ተብሎ ስለሱ አሰመንት አሰመንት አንተ እየሰራ ከተማሪ ጋር ተደዋውለህ እየሰራ ለምን ጄግ ምናምን ሰይድ አንተ ንየረም ባከ
ይገርማል እኮ እኔና እናቴ ምን ተዝጩ ለፋዘራው እንደዛ ነበር ምሉ ባንተ ድመኛ ይገርማልና ምንድነው ነገርኝ ለኔ ይገርሽ ይገርልም ይገርም ምንድነው ዲቺ ሙድ በቃ ተነቅታለች የሆነሽ ልጅ ናባክ እኛ ትምሩ ምናልውና ዝም ይያዋሩ እና እንደዛች ይክ ምናምን ፍየፈልክ ነው እንዴ ስማም ምሮ ግን ምሰረው እንዴ ምሮ ለምፈታ በለ የሆነ ፎርና ሳይየ ነው እኮ የሆነ አንተ ቀጥን ሳትርግ ትራሽ ያው እሺ ተማሪዎች እንደተነጋገርነው ኩዊዝ የሚኖርን ነው የሚሆነው በቃለው ምንፈተነው እንደሚከተለው አቀርባለሁ እጅ ያወጣችሁት መልሳላችሁ ማለት ነው የመጀመሪያው ጥያቄ አበበ ዳሽ በላ ሀ በሶ ለ መልሱ ሃለ ያለልህ ሐመሮሃ ነገርኩ አይደል እንዴ መልሱ ሃለ ያለልህ መ ለታስባረረኝ ነው እንዴ ሃለ ያለልህ ሀ በትክክል ተመልሷል አጨብጭቡለት ባካችሁ ዋው አንተ ዲን ነው መሆን ያለብን አተከተለኝ ልጅ ፈተናህን ብታልፍ ይሻላል ካላለፍክ ግን አባትህን ደውን ኩርሳው እሺ አባዬ ቻው መጣህ ልጅ ፈተናው እንዴት ነበር ይቅርታ ማን ልበል ሶን አላወኩት Hey girl እንዴት ነሽ? ይቅርታ እንተዋወቃለን? ሀብታም ነኝ። Oh hi ስሜቲነ ይባላል 18 አመቴ ነው እንተዋወቅ ስላወኩ ደስ ብሎኛል እሺ? No no እንደዛ አይደለም ስሜ ሀብታም ነው። Say what? ማን ነው በር ላይ ነበረው? በር ያረቀን ነው ያዚ የሰርግ ያቱ ተስፋዬ። ፌ ተስፋዬ ተስፋዬኛ አቤት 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 እኔ እኮ ጠርጥሬያለሁ መጀመሪያም ባለ መኪና ይዞ መጣ እንዴ ሰውዬ ብላልኩ ጭራሽ ሊያገባ እ ይሄ የተረገም እስከመቼ ነው ቆይ የሰው ሰርግ ላይ ይሄኩ ነኝ? ወጭቅጭቅ ደሞ ምንድነው እሺ? እስከመቼ ነው የሰው ሰርግ ላይ ጅማጨበጨበው? እንዴ መቼ ነው የምትወጥ? መቼ ነው የምታገበው? ልጭቅጭቅ እዚህ ቤት አሳልፊም በነ ታዩማ ይባክ ያኔ አኩራሻለሁ እኔ አግብቼ የልጅ ልጅ አሳይቼሽ ይሄን ሳልል ልብስ ነው ማገበው በለኝ ገና ከመሬት ከፍ ሳትል ደሞ ስለሴ ዝም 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 ብሎ አኩሪ ገራላ እንዴ ወንድሜ ሃይ ሃይ እንዴት ነሽ ጠፋሽ እኮ መብራት ኃይል ገብቼ ነው ወዴት እየሄድሽ ነው ወደፊት እሺ ሰፈርሽ የት ነው ኡ ሰፈር ሄዳ ለማት ፈርሷል ተጫዋሽሽ ደግሞ አንተ ደግሞ አሰጣኝ ሜቢ እንደሌሎቹ ወንዶች ለመስልሽ ይችላሉ ግን እኔ እንደሌሎቹ ወንዶች አሉ ስለዚህ አርዳቱን የብኝ ለማለት ነው እውነት ምን አንተ ታረግዛለህ ማለት ነው እቤት እየደወሉ ስሆነ ልምጣ እናትድርሽ እናትድርሽ አባቴ አባቴ አይ የተከበረው አቶ ብርሃኑ አቤት ምን ያህል እንደምወድህ ነገር ያቃለው አባ በጣም እኮ ነው የምወድህ በጣም እኮ ነው የምወድህ ነው ልጅ እኔ ተወዳጁ አባትሽ 5 ሳንቲም የኔ ፍቅር የኔ ማ ምንም ብር የለኝ አረ በስመ አብ እኔ ብር አልጠይቅም ብር አይደለም የሆነ መንገር ያለብኝ ነገር አለ ብር አይደለም ወይኔ ብርሃኑ ከሰው ጋር ተጣልተሽ ነው አባ ደግሞ ጥል ማለት እኮ ይገብዳል ግን ይሄ ያደርተኛ ሰውዬ አለ አይደል አቶ ሰፋ የሚባለው የሱ ልጅ አባትሽ ቶሮ ቶሮ ብር አይከፍልም ምድር ምናምን አልክፈል ደጋረኩ ምን አደረክሽ አንቺ እንዴት እንደሱ ትላለህ አባቴ እኮ ነሽ ከዛ በጣም ተናደድኩኝ ምን ይጀበራቸው ኮካኮካ አረኩና ፊት ለፊት ይመጣ አ ሰፋ ልጅ ነው ፓያረክሹ ልጁ ምን አደረገኝ አባቴ ያው አይደለም ያወራ አባቴ የሆነ እጅ አቶ ሰፋን ፓ አቶ ሰፋን ወይኔ ጋንግስተር ልጅ ወርጄ ከኔ በላይ ምን ወዲሱ ማለ የ ከኔ ነው ወይ ቡሪ
አንቺ ነው ዘፋይ ሞርሽ ነው ያለሽ ሳንቾ ነገር ነው ሳንቾ አስቆም ዳታ አንቺ ቡዜማ ማኔ ቡዜማ ያሽዬ ዛሬ ብታዩት አይኔን ቁጥቁጥ ሲያረገኝ ሐኪም ቤት ሄድኩሎትና ሲመረመር ርቀት ማየት አችይም አሉኝ እና መነጽር ያስፈልግሻል እና ጋሽዬ መነጽር ግዙልኝ እስኪ በመስኮቱ ወጣ በይና ወደ ላይ የሚታይሽ ነገር እስቲ ንገረኝ እስቲ ሊዮ እንግዲህ እስቲ እንደው ጋሽዬ አክስነሱኝ አላ ጋሽዬ ደሞ ፀሐይ ነው አሌላ ምን ይታያል ታዲያ እንደዚህ ሩቅ የሆነውን ፀሐይ ማየት ከቻልሽ ምን ማየት ፈልገሽ ነው ከዚህ በላይ መነጽር ግዛልኝ ትላልሽ ነይ ቁጭ በይ ተናጅ ኧረ እሺ እንዴ ምን ዝም ብሎ በሌላ ነገር ያስቀይሳል ብሬ ስለሌለኝ ነው አይልም እንዴ ምኑ ነው እናታችሁ ተኩላ ፊት እሺ ገመትከው በኒኬል ነው የሚሰጥ ከዚህ በኋላ በኒኬል የዚህን ተከፍላለህ ማዘር ዋፍ ፍሬኝን ተዋውቂያት አይ ማዘር ዋፍ ሰላም ነው ልጅ ሰላም እንዴት ነው ሙያ ምናምን አለሽ ኖ እኔ እንደዛም ይባል ነገር እኔ አላቅም እንደዛም ይባል ነገር ኦ እንደዛ ነው እሺ ነይ እኔ ላስለምድሽ ነይ እንዴው በቃ ልጅ ምንም ሽምግልና ያስፈልግም በቃ ወስደናታ ወይኔ ማን በጣም ነው ማመሰግነው እውነት በጣም ቴንክ ዩ ሃንሻለች ነው ደብሮይ በጣም ታንቼ ነበር ዘለሴ ደውሎ የት ነው ማንስል አረ ታንጂቻለሁ ዛሬ ቀኑ ክብት ያለ የሚያስጠላቀ ነው ናምስለው አረ ናና ነጋ ያለ ድብርት ማጥፊያም አሪፍ ነገር አለ ብሎኝ እሺ ብዬ ሲል እንካንካችን አራት ያንድ አራት አምስቴ ፋፈላት አለኝ እሺ ብዬ ነው ሞከርኩኝ ያው ሞክሬ አላቅም ሞከርኩኝ ያው እንግዲህ ሞክሬው እስካሁን ምንም ነገር የለው መልክት የለው ምን የለው አልገባኝም ጽፍ እንደዚህ ነው እንዴ እኔ የተካበደ ትልቅ ነገር ትንሽ ነገር ስታዩ ትልቅ ነገር አስመስሎ የምታየው ነገር ነው ስካውን ድረስ ይው ምንም የተለወጠ ነገር የለም ድብርቴም አለ ለማንኛውም ለክርስትና ምን ተከታዮች መልካም ያረፋ ባለው ይሁንላችሁላለሁ ዛጋ ኩጭ በላ ወይኔ አኮረፈች እንዴ እንዴ በላንዴ ዴ በላንዴ ዴ በላንዴ ዴ በላንዴ ዴ ሽከብያ መሬ ስወጣ ዘነጭ አይታይ ለማማለል ወዲ ቀረባለች እንዴ እንዴ ዴበል በቃ ዴበላ ከሩቀ ጃይ ስትመጣ ሰላም ልትል በሙዷ እኔም አልኳት አይደና ቀልቤን